የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ። ስሜ ሃና ፈጠነ ባላለሁ። የትውልድ ሀገሬ ቦረና መካነ ሰላም ይባላል። በ13 አመት የነበረ አዲስ አበባ የመጣሁት። እዚያ አዲስ አበባ ከመጣሁ በኋላ ክስቴ ጋር ነበር ምኖረው። እዛም ያለውኝ መግባባት አልቻልኩም ነበረ እና ለብቻዬ ተከራይቼ ሰራ ነበረ። ቀን ስራ ምናምን ነበር ምሰራው። ከዛ በኋላ የዚህ ባለቤቴ ጋር ተዋወቅ ማለት ነው። በ17 አመት የነበረ የወለድኩት የመጀመሪያ ልጅ ማለት ነው። ከዛ በኋላ በ17 አመት የወለድኳትና ስራም ሰራ ነበረ። ቡና ጠጡ ምናምን ከፍቼ ሰራ ነበረ። አብረን ነበር የምንኖረው ማለት ነው ከሱ ጋር። ሁለተኛዋ ልጄን ደግሞ ከ6 አመት በኋላ እርጉዝኜ ክትትል ምናምን አደርግ ነበር ጤና ጣቢያ እየተመላለስኩ ማለት ነው። ልክ 7 ወር ሲሆነኝ እግሬ እያበጠ መጣ ማለት ነው። ሁለቱም እግሬ ያበጠ መራመድ አቃተኝ። ከዛም በኋላ ሄድኩኝ ቀጠሮ ሳይኖረኝ ማለት ነው። ቀጠሮ ሳምንት ሲቀረኝ ሄድኩኝና አሳየዋቸው። እግሬ እያበጠ ነው ስላቸው አንዳንድ ጊዜ እንደሚፈጠር ነገረኝና መድኃኒት አዘዘልኝ። ከዛ ልክ ስወጣ አንዷ ነርስ እየመጣች እያለ በቃ ተጋጨውኝና ቁጭ አልኩኝ። አዞረኝና ከዛ ምን ሆነሽ ነው ስትለኝ መናገር አልቻልኩ ነበር። ትንሽ ደቂቃ በኋላ አዙሮኝ ነው ስላት እኔ እስኪ ብላ ኦፕሬሽን እንደምን መደረግ እንዳለብኝና ደሜ ከፍ እንዳለ ነበር የነገሩኝ። አቀማመጡም ልጁ ትንሽ አልተስተካከለም ብለው ከዛ ተስተካክሏል አሉ። ሁሉ ነገር ስላላቸው እዛው አዩኝ። ካይ አሁን ኦፕሬሽን መደረግ አለባት ብለው ወሰኑና ወደ ኦፕሬሽን ክፍል ገባው። በእግሬ ነበረ እስከዛን ድረስ የገባሁት ማለት ነው። ከዛ በኋላ ኦፕሬሽን ሲሰሩኝ ነው እንደዚህ ሆንኩት ማለት ነው። ኦፕሬሽን ሲሰሩኝ የመጀመሪያ ደረጃ እንትኑ መርፌውን ምን ይለዋል፣ አንደኛው እየደማ ነው ወገቧ እያለው ነበረ። ከዛ እሱ ደግሞ አልደማም የት አልደሙስ እያለ እየተጨቃጨቆ ነበረ። 3 መርፌ ሲወጉኝ አስታውሳለሁ። በአራተኛው በቃ አንተ ተውና እኔ ልውጋት እየተባባሉ ነበረ ማለት ነው። በጣም ብዙ ናቸው ከወገቤ ላይ ያሉት ማለት ነው። ከዛ በ5ኛው ላይ ሰራ መሰለኝ ራሴንም አላቅም። ኦፕሬሽኑን ጨርሼ ነቀሁኝ ሙሉ ለሙሉ ራሴን ስቼ ማለት ነው። ከዛ ስነቃ ወልደሻል በቃ ወልደሻል እና ተነሽ ምናምን አለኝ። ወልጃለሁ አልኩት። አዎ አልኩት። ከዛ አንዷ ነርስ ውስጥ ታለቅስ ነበረ። ከዛ ገላችኋት አልኩ። ሞታለች እኮ እያለች ነበር የምታለቅሰው ና እኔ ደግሞ አለሁኝ። ሌላ ሰው አለ እንዴ ብዬ ሳይ እኔ ብቻ ነኝ ያለሁት እዛ ክላስ ማለት ነው። እስኪ ተነሽ እግርሽ ይሰራሉ ያሉኝ ና እኔ እጄና እግሬ ተደበላልቆብኝ ስለነበረ እጄን ሳንቀሳቀስ እግሬ መሰለኝ ገና ስላልነቀው ማለት ነው። ከዛ አዎ ይሰራል ስላቸው አወጡኝና ወደ ሌላ ክፍል ወሰዱኝ። ማለት ብዙ መሳሪያ ያለበት ማለት ነው። እዛ ወሰዱኝና እያዩ ነበር። ታፋይ ላይ እየወጉ ይሰማሻሉ እያሉኝ ነበረ ና እኔ ደግሞ አይሰማኝም ማለት ጀመርኩኝ። ቤተሰቦቼ ተራ በተራ መጡ። ደክሟታል እንዳትጠይቋት እያሏቸው ነበረ። በቃ አመመኝ፣ በጣም ታመምኩኝ። ኦፕሬሽን እንደሚደረግልኝ ወገቤ 1% ነው ያለው ከመቶ እድል የመዳን እሱን ይደረግላት ገና እድሜዋም ልጅ ስለሆነ ምናልባት እንደ እድል ልትድን ትችላለች በማለት ወሰዱኝና ኤምአርአይ እንደ ድጋሚ ታዘዘልኝ። ድጋሚ ሄድኩኝ። ከዛም በኋላ በ3ኛው ቀን ወገቤ ሰርጀሪ ተደረግኩኝ ማለት ነው። ሰርጀሪ ተደረግኩኝ። ምንም መዳን የለም በቃ አልዳንኩም። እንደዚሁ እንደሆንኩኝ ደም ልገሳ ተደረገልኝ። ምንም ነገር ሳይደረግ ስለ ልቦናም ዶክተር አላየኝም። በቃ ቀጥታ ወደ ቤቴ ጨርሳለች ሕክምናዋን ብለው ወደ ቤቴ መጣውኝ። ቤት ከመጣው በኋላ እግሬ አበጠ። ቤተሰቦች ያላቸውን ነገር በሙሉ እኔ ላይ እንትን ብለው የሸጡትን ሽጠው ያንን ደም ተቀጠለ። በጣም ውድ ብር ነው ደም ለማስቀጠኛ ማለት ነው። እና ያ ሁሉ ተደረገ። በቃ ያለ የሌለኝን ነገር አደረግኩኝ አቅሜ እስከሚፈቅድ ድረስ። ምንም ነገር ምንድን ነው ብዬ ስጠይቅ አንዳንድ ሰዎች ላይ እንደሚከሰት ነገሩኝ። ይሄ አይነት ነገር ከመቶ አንድ ሰው ላይ ይደርሳል ብቻ ነው የሚሉ ጥያቄ ሲጠየቁ ማለት ነው። እና በቃ ከዛ በኋላ ነው ህይወቴ እየተበሰቃቀለ የመጣው ማለት ነው። ልጅቷንም ማጥባት አልቻልኩም። እሷም ጋንዲ ተኛች። ገና የሰበት ወር ልጅ ናት። እኔም ዘውዲቱ ጡቴም ደረቀ በድንጋጤ። በቃ ለእሷም ቤተሰቦቼም ጓደኞቼም የሚያቁኝም ሰዎች ለእሷ ወተት ነው የሚገዙት። ወተት ደግሞ በአንዷ ጣሳ በ3 ቀን ነበር የምጨርሰው። እና በቃ የቁም ስዕል ሆነብኝ እዛ እያልኩኝ እስከ 3 አመት ድረስ አብሮኝ ነበሩ ልጆቼ ማለት ነው።
ሌላ ቤት ነበር የተከራየ ነው። ከዛ ወጣሁኝ። ወጥቼ እግዚአብሔር ይስጣቸው እነዛ አከራዮች በጣም ጥሩ ነበሩ። አቀባበላቸውም ሁሉም ነገር ጥሩ ነበረ። እዚህ መጣን። የምታግዘኝም ልጅ ነበረች አብራ ልጄን የምትይዝልኝ ማለት ነው። ከዛ በኋላ ገባን። እዚህ እየኖርን እያለ እስከ 3 ዓመት ድረስ ተንከባክቡኝ ነበረ ባለቤቴ ማለት ነው። በእርግጥ በጣም ነው የማመሰግነው። እንኳን 3 ዓመት 3 ቀን ከባድ ነው። ለምን እኔ በካታተር ነው ያለሁት። ምናልባት በደረሰብኝ ጉዳት ምክንያት ብዙ ነገሮች ይሰሙኛል እንደ ወጣትም። ምክንያቱም ሰው እኔ የማውቀው ወይ መኪና አደጋ ወይ የሆነ አደጋ ሲባል ብዙ አይነት አደጋዎች አሉ። ግን ልጅ ለማቀፍ ብለህ ገብተህ እንደዚህ አይነት ነገር ሰምቼም አላውቅም። ተከስቶብኝም በጣም ደንግጫለሁ በሰዓቱና አብሮኝ አሳልፏል እና ጫማ ልግዛ ብሎ ነው ይዞብኝ ልጆቼን ሄደው። በጣም ነው የሚናፍቁኝ። በተለይ ትንሿ ሁሉ ነገሬን የተቆጣጠረችኝ ማለት እግሬን ሁሉ አለ ብዬ እስከማምን እሷን ሳያት የሚሰማኝ ስሜቶች አሉ። ሁልጊዜ ህፃን ባለቀሰ ቁጥር ምናምን በቃ ትመጣብኛለች እና አያውቆ ነው እንደዚህ ያደረገው። ግን ቢያሳየኝ ደስ ይለኛል። በህይወት እስካለው ድረስ መኖረው ምክንያቶቼ ናቸው። እነሱን ባያቸው ደስ ይለኛል። በጣም የተሰማኝ ነገር አለ። በእግሬ ሂጄ ልጅ አቅፌ እመጣለሁ ብዬ እግርሽ አይራመድም ካሁን በኋላ ሲባል የተሰማኝ ስሜት በህይወቴ የመጀመሪያ ስሜት። እንደዛ ራሴን ጠልቼው አላቅም። በጣም ያስጠላ ስሜት ነው የተሰማኝ። በቃ ራሴን እግሬን እያየሁት በጣም ራሴን ጠላሁት። በቃ ድጋሚ ደግሞ ምናሉ እጇም እንደዚህ የሆነችበት ምክንያት እንደዚህ ከሆነ ከይዙ እጇም አይሰራም ከሳምንት በኋላ ነበር የተባልኩት። በቃ እጄን እያየሁት በቃ አላምነውም ነበረ። እንቅልፍ መተኛት አልቻልኩም ነበረ። እስከ አንድ ወር ድረስ እንቅልፍ አልተኛውም ነበረ እጄን እየጠበቅኩ ማለት ነው። በቃ ልክ እንቅልፍ ሲወስደኝ እጄን ማጣው ይመስለኝ ነበረ። እግዚአብሔር ይመስገን ግን እግዚአብሔር የሚሳነው ነገር የለም፣ እጄ ይሰራል። እና በቃ በሰዓቱ አትድንም ነበረ የሚሉት ዶክተሮቹም። አሜሪካም ድረስ ብትሄድ አትድንም ብለው ነበረ ያሉት ለሱም። እና ሁልጊዜም ያው እንደማልድን ስለሚያውቅ ነው እሱ የሄደው። ና ችግር የለውም፣ እኔ የምፈልገው ልጆቼን ነው። አሁንም ቢሆን ልጆቼን ቢያሳይኝ ደስ ይለኛል። ያለ እነሱ መኖር በጣም ከብዶኛል። እነሱም በአይኔ ባያቸው መንከባከብ አልችልም። ያው ለራሴ መሆን ስለማልችል ለሰው መሆን እንኳን ይከብደኛል። ራሴ መዋጠጥ ቀድቼ ስለማልጠጣ ምንም ስለማልሰራ ችግር የለውም፣ ግን ባያቸው ደስ ይለኛል። ሁለተኛ ደረጃ ደግሞ የደረሰብኝ ጉዳት አለ። በጣም ተጎድቻለሁ። ይህን ከጡት የበታች አይሰራም። በካታተር ነው ያለው፣ በዳይፐር ነው፣ መቆጣጠር አልችልም። በጣም በስነ ልቦናም ተጎድቻለሁ። ዶክተር እስካሁን አግኝቼ አላቅም፣ አቅምም የለኝም። ሰሞኑን ወድቄ ነበር ከዊልቸር ላይ፣ ዊልቸሩ ተሰብሯል እና ወድቄ የደረሰብኝ ጉዳት አለ ጀርባዬ ላይ ማራይ ምናምን ተነስቼ ነበር። ፍቄ ባል በጣም ጥሩ ሰው አለ፣ ቲክቶከር ነው። እና እነሱ ጋር ገብቼ ነው ወድቄ ያለሁኝ ብዬ ስነግረው ልጆቹን ልኮ ኤምአርአይ እንድነሳ አድርጎኛል። ቤተሰቦቹ ኤምአርአይ ተነሳሁኝ። እዛ ላይ ውጤቱ እግዚአብሔር ይመስገን በጣም ደስ ይላል። እግሬ እንደተለወጠ ያሳያል። መታገዝ ቢችል ቁሜ ይራመዳለሁ ማለት ነው። ማለት እንደዚህ ፊዚዮትራፒ ቢሰራ የተሻለ እንቅስቃሴ ባደርግ እየዳነ እንደሆነ ነርቬ እየነቃ እንደሆነ የሚያሳይ ነገር አለ ብሏል ከዶክተሩ። እናም ያው እስከ ዛሬ ድረስ 7 ወር ሆኖታል ከሄደ። ስራ የለኝም። የሚያግዙኝ ሰዎች ናቸው፣ ቤት ኪራይ የሚከፍሉልኝ። ያሬድ የሚባል አንድ ወንድም ያለና ሁልጊዜ ደውዬ ነው ማስቸግረው። ምንም ነገር ሳላፍር ያሬድዬ ብር የቤት ኪራይ ስለ እሱ ምንም አትሸማቀቂ ብሎ ነው የሚያደርግልኝ። የቤት ኪራይ አለ እና ትቶኝ ሲሄድ ወንድሜ ነው የመጣው ትምህርቱን ትቶ። ገና 19 ዓመት ልጅ ነው እና ትምህርቱን ትቶ ነው ይሄ የመጣው። ብቻዬን ነው ያለሁት። እኔ የምፈልገው ቤት ነበረ። ማለት ብዙ ጊዜ ቀበሌም ተመላልሼ ነበረ። መሄድም እንኳን አልችልም ወጥቼ ማለት ነው። በጣም ያስቸግራል። ቦታውም እዛ ለመድረስ በወዛደር ነው የሚሄደው። ቦታውን አይታችሁታል። ሰው አንጠልጥሎ ነው የሚወርደኝ እና ሁሉ ነገር ነው በጣም የከበደኝ። በቃ ካታተር አለ፣ እንደገና ሕክምና ክትትል ያስፈልገኛል በየ3 ወሩ ኩላሊት ምናምን እመረምራለሁ። አሁን ላይ ኩላሊት ኢንፌክሽን አለብኝ ማለት ነው። ከፍተኛ ላይ ደርሷል የተባልኩት እና መድኃኒቱም በጣም ውድ ነው።
በጣም ነው ሁሉም ነገር የከበደኝ። እንደምድን ተነግሮኛል። አሁንም ቢሆን እገዛ ካስፈለገኝ እንደምድን ተነግሮኛል። ብድን ስራዬን ብሰራ ደስ ይለኛል እንደ በፊቱ ብቁ። እኔ አሁንም ቢሆን ቁጭ ማለት አልፈልግም። ማለት በዚህ ሙኜ የስኒ ሶፍራ ሰራለሁ ከሚነጠፈው ማለት ነው። እና አንድም እህቴ ሻማ ማምረት ትሰራለች፣ አካል ጉዳተኛ ነች። እና ቃል ገብታልኛለች ሻማ ማምረት በኦንላይን እንደምታስተምረኝ ማቴሪያሉን ካገኘሽ እኔ በነጻ አስተምርሻለሁ ብላኛለች። አቅምም እንደሌለች ስለምታውቅ ማለት ነው። በሰራ ደስ ይለኛል። እኔ ሰው ምገዛም አያስፈልገኝም። በጣም ጠንካራ ልጅ ነኝ። ብዙ ነገር ሰርቻ አልፍ ያለው እና የሰው ማይንሳ ላይ እንደ በፊቱ እግዚአብሔር ረድቶኝ በሁለት እግሬ ተንቀሳቅሼ ስራ ብሰራ ልጆቼን ማሳድግ ይመስለኛል፣ ማስተምራቸው ማግዛቸው ይመስለኛል። እኔ በጣም ነው የምወዳቸው። አቅም ስለሌለኝና የመራመድ ስለማልችል ነው ያላገኘኋቸው እንጂ እንደ ድሮ ጤንኛ በሆን እሱም ዘርጎኛ የሰብዊ ሰወር ነበረ። ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት ስማርት ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። የ2016 የፓሪስ ኦሎምፒክ አጋር በሆነው ቪዛ ካርድ ክፍያውን ይፈጽሙ። ዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይሎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንጻዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ። እንግዲህ በህይወት ውጣ ውረድ ውስጥ የሰው ልጆች የተለያዩ ፈተናዎች ይገጥመናል። አንዱ ደግሞ ዛሬ ያቀረብነው የሃና ታሪክ ትልቅ ማሳያ ነው። በጤናማነት ብዙ ስራዎችን ስትሰራ፣ ስትማር፣ በትዳር ህይወቷ ደስተኛ የነበረችና ሁለት ልጆችን ወልዳ በሰላማዊ መንገድ አሳድጋለሁ ብላ የምታስብ የነበረች በአጋጣሚ ሁለተኛ ልጇን ስትወልድ በደረሰባት ችግር ምክንያት የአካል ጉዳት ያጋጠማት ቢሆንም ግን የአካል ጉዳት አጋጠመኝ ብላ ተስፋ ሳትቆርጥ እጅና እግሯን አጣጥፋ ሳትቀመጥ የራሷን ትንንሽ ስራዎችን ዊልቸር ላይ ሆና እየሰራች ያሳየችን በጣም ጠንካራ ታታሪ ለብዙ ሴቶች ምሳሌ መሆን የምትችል ናት። በሚገባ ያው ያህና የገጠማት ነገር በጣም የሚያሳዝን ነው፣ የማይጠበቅ ነው። አንዳንድ ጊዜ ነገሮችን ቀድመን አናስባቸውም። ባላሰብነው ሁኔታዎች ደግሞ እንደዚህ አይነት ነገሮች ያጋጥማሉ። ግን እንደዚህ አይነት ነገሮች ካጋጠሙን በኋላ የምንቀበልበት መንገድ ደግሞ ቀጣይ ህይወታችን ላይ ተስፋችንን መኖር የምንችልበትን ሁኔታ ያሳያል ብዬ ነው የማስበው። እኔ ከእሷ ፈተና በላይ በጣም ያሳዘነኝ ያው ልጆቹ አጠገባ ቢሆኑ ጥንካሬ ሆኗታል፣ ጽናት ይሆኗታል፣ ብርታት ይሆኗታል። ግን ያ ሊሆን አልቻለም። ያንን ያው ምክንያቱን እኛ እንዲህ ነው በማንለው ምክንያት ነገሮች እንደተጻፈላቸው
እንዳደረገችው እንዳሰበችው አልሆነም ግን ያ ነገር ሳይሸንፋት የመንፈስ ጥንካሬዋ ፊቷ ላይ በሚታይ ሁኔታ ሳትቀየር ደስ በሚል ሁኔታ ይደስ እንዳላት ሆና ማየት ደግሞ በጣም ደስ የሚል ነገር ነውና እኔ ብዙ ጊዜ ፈተናዎች ሲመጡ ፈተናዎች ሲበዙ ከፈተናዎቻቸው በላይ ብርትት ብለው ሰዎችን ስናያቸው በጣም ያስደስታልና ያ ነገር ደግሞ ለሌላውም ተስፋ እንዲሆን ያደርጋል። ያና ታሪክ ደግሞ አንዱ ማሳያ ይመስለኛል። አዎ ብዙዎቹ በገጠማቸው ነገሮች ህይወት ላይ በሚገጥማቸው ነገር ሲሰበሩ ወድቀው ሲቀሩ እናያለን። አንዳንድ ሰዎች ደግሞ እንደዚሁ እንደሃና ምሳሌ የሚሆኑ ሰዎች አሉ። የደረሰባቸውን አደጋ የደረሰባቸውን ችግር ተቋቁመው ወደፊት ተስፋ አለን በማለት የራሳቸውንም ህይወት አሻሽለው ለሌላም ሰው የሚተርፉበት አጋጣሚዎች ይፈጠራሉ። አዎ በጣም እንደዚህ አይነት ሰዎች ጀግና ናቸው ብዬ ነው ማስበው። ምክንያቱም ድንገት የሆነ የነበረ ነገር ሳይሆን ድንገት አንዳንድ ነገሮች ሲከሰቱ በጣም ያስደነግጣሉ፣ ልብ ይሰብራል። ከዛ በኋላ ደግሞ ማህበረሰቡ ላይ የሚፈጠረውም ነገር ይሄ ምንድነው የሚባለው ስነ ልቦናዊ ጫናውም ቀላል ነገር አይደለም። እሱን ተቀብሎ ከእንደገና በተቀበለው ነገር ውስጥ ደግሞ ተራምዶ መኖር ሲቻል ደግሞ እሱ ትልቅ ጽናትን ለሌላም የሚያስተምር ነገር ስለሆነ ሃና በጣም ክብር የሚገባት ወጣት ናት። እንኳን ደህና መጣሽ ሃና። በጣም ነው የምታምሩ። እኔ እውነት እያየሁ በጣም ቆንጆ ናት ጀምሮ በጣም ነው የምታምሩ። ፈገግታሽ ደስ የሚል፣ ከሰው ጋር ያለሽ ቅርበት በጣም ደስ የሚል፣ ተግባቢ ደስ የምትይ ልጅ ነሽ እና በዚህ ሁኔታ ውስጥ ሆነሽ ደግሞ ተስፋ ስለሆንሽ ለሚያይሽም ሰው ተስፋ ስለሆንሽ እናመሰግንሻለን። እንዲህ ስላየንሽ ደግሞ በጣም ደስ ብሎናል። እኔም አመሰግናለሁ። ስንት ዓመት ሆነሽ አሁን እግርሽ መስራት ካቆመ? 3 ዓመት ከ6 ወር ሆኖኛል። የልጅሽ እድሜ እኩል ማለት ነው? አዎ። ብዙ ጊዜ እርግዝና ላይ እግር እብጠት ይጠበቃል አይደለ? ያው ምናልባት ከጤና ጋር የተያዘ ሊሆንም ላይሆንም ይችላል። ባለሙያ ስላልሆንኩ እሱን አላውቅም። ግን እግርሽ ሲያብጥ ወደ ሆስፒታል እንዴት ልትሄጂ ቻልሽ? እንዴት ከእርግዝና ጋር የመጣ ነገር ነው ብለሽ አላሰብሽም ነበር? አይ እኔ ሳሎን አከራዬ ነበረች፣ ሂጂ ያለችኝ ማለት ነው። ይህ እግርሽ እያበጠ ነው ምንድን ነው አለችኝ እና በጣም አብጦ ነበረ። ስገባ ልክ ከጤና ጣቢያ ሲሄድ ያሉት ደም ትንሽ ከፍ እንዳለ ነው እንጂ ምንም ሌላ ለውጥ ነገር የለበትም። ደሜ ትንሽ ከፍ ብሎ ነበረ። ስንት ወር ላይ ነበርሽ ይዛን? 7 ወር 17 ወር። ከዛ ልጅሽስ ወደ ማሞቂያ ነው የተወሰደው? አዎ እሷ በጣም ኪሎ ትንሽ ስለነበረ ወደ ማሞቂያ ክፍል ነው። እኔ እዛ የተለያየ ሆስፒታል ነው የተኛ ነው። ኮረናም ስለነበረ ከዛ ሀይሉም ነበረ። አሁን እንዴት ነው ልጅሽ በምን አይነት ልጆችሽ በምን አይነት ሁኔታ ላይ ይገኛሉ? እንዳለመታደሉ ነው እኔ ጋ አይደሉም ያሉት። ባለቤቴ ወስዶብኛል ማለት ነው። ሁለቱንም ሰው ላይ መፍረድ አትችም ግዴታ ከኔ ጋር ኑር ብለሽ እንትን አትይም። ግን ልጆቼ እንፈልጋቸው ነበረ አብረውኝ እንዳጽናኑኝ ከኔ ጋር እንደሆኑ። ግን ብዙ ጊዜ የሚያጋጫችሁ ነገር ምን ነበረ? አንቺ አሁን በዚህ አይነት ሁኔታ ላይ ሆነሽ ምን ነበረ የማያስማማችሁ? የማያስማማን ነገር ሳይሆን እኔ ብዙ ጊዜ እንደዚህ ነው አትድኝም የሚል ሀሳብ አለው። እሱ ከዶክተሮች በመጀመሪያ የተነገረ ነገር ነበረ 100% 1% ነው የምትድነው። እሱን ኦፕሬሽኑ ላይ ነበር የተባለው እና አትድኝም ነው የሚለኝ ሁልጊዜ። እሱ አትድንም ብሎ ተስፋ ስለቆረጠ ይመስለኛል። ሲሄድ ባዶ ቤት ውስጥ ነበርኩ። ምንም የሚበላ የሚቀመስ ነገር የለም። የሚያየው ነገር ነው እና ባዶ ቤት ውስጥ አድርጎኝ ሄደው ልጆቹንም ይዞ እኔ ይመጣሉ እያልኩኝ አይን አይን እያየሁ ነበረ። ከዛ በሩ ክፍት ነበረ። አከራዬ በቃ በሩ ከዘጋችሁ 3 ሰዓት ሲሆን በር ስለሚዘጋ የት ነው የሚገቡት እነዚህ ልጆች እያዩ አይናይን ሳይ በሩ ተዘጋ። ስልክም አልደወለልኝም። ከዛ ካታተር የሚቀይርልኝ ዶክተር ደውሎ ልጆቹን ወደ ሀዋሳ ይዟቸው እንደሄደ እና እንደማይመለስ ነገረኝ። ለዶክተሩ ነግሮት ነው? ለዶክተሩ ነግሮት ማለት ነው። እና ቤተሰቦችሽን ጥሪ ብሎሻል ነው ያለኝ። ከዛ ምንም አላልኩም። በቃ ገብቼ እንደምንም ብዬ በሩ ዘጋሁትና ገብቼ የተኛው የሚበላም ነገር አልነበረም። በሰዓቱ በጣም ርቦኝ ነበር፣ ግን ይህን ስደነግጥ ራቦ ምናምን ጠፋ። በጣም ርቦኝ ነበር የዛን ቀን። ታውቃለህ አንተም ባዶ ቤት ትተኝ እንደሄድክ ምግብ የለም ነበር ቤት ውስጥ እና ከዛ በኋላ የሚገርማችሁ ነገር ማለት ነው በቃ ምግብ ከራበኝ ማገኝ ራሱ አይመስለኝም እያለ ቤት ውስጥ ማለት ነው ያን ቀን የራበኝ ራ ማለት ነው። እና ከዛ 2 ቀን ነበር ደግሞ የቤት ኪራይ የቀረው። በጣም ነበር የጨነቀኝ። ቤተሰቦቼ ሩቅ ናቸው፣ ምንድነው የቤት ኪራይ መከፍለው እያልኩ ስጨነቅ ነበር። ከዛ እግዚአብሔር ያውቃል
ማን ደረሰልሽ ግን ከዛ በኋላ? የቤክሬ ያሬድ የሚባል ልጅ አለ እና መልካም ልጅ ነው። በቲክቶክ ነበር ማቀም ነው እሱ ጋር እግዚአብሔር አገናኘኝ። አንዳንድ ሰዎች አሉ እግዚአብሔር የባረካቸው ሩታ የምትባል ብቻ። ድጋሚ ደግሞ ፍቄ ኔሮ ይባላል እሱ ጤፍ አስፈጨልኝ፣ እንደግምጣር ገዙልኝ፣ በቃ ዊልቸር ገዛልኝ፣ አሳከሙኝ። ብቻ ደግሞ የሰው ልጅ ሲፈተን የኔ ግን በጣም ነው የሚያስጠላው። ይኸው በልጅነት የኔ ጓደኞች ገና አላገቡም ሁሉም። ከዛ በኋላ ልጆችን የማግኘት ሁኔታ ነበር? የለም፣ ልጆችን ማግኘት ፈልጋለሁ ብዬ ሳስደውልበት እሷ እኮ ገና በስብሳት ሞታለች፣ እኔ ልጆችን አላሳያትም ነው የሚለኝ። በስልክ እንኳን አግኝተሻቸው አታውቂ? የሆነ ቀን አግኝቻት ደውሎ ነበረ እና ሳናግራት ትልቋ ብቻ ናት፣ ትንሿ ጭራሽ ረስተኛለች። ለመጨረሻ ጊዜ ካይሻቸው ስንት ጊዜ ሆነ? 7 ወር ሆኖኛል። ያ 7 ወር በምን አይነት ሁኔታ አለፈ? እንደናት እኔ ማለት በቃ አንዳንድ ጊዜ በጣም ይጨንቀኛል። ማለት የሆነ በህልሜ ምናምን ትመጣብኛለች። በተለይ ትንሿ የሆነ በቃ እንትን ሳይ የሆነ የህፃን ልጅ ድምፅ ምናምን ስሰማ ስቅቅ ነው የሚለኝ። የሆነ ውሃ ውስጥ የገባች ይመስለኛል፣ ወይ ሳት የተቃጠለች ኤሌክትሪክ የያዘት ይመስለኛል። በቃ በጣም ነው የሚሳቀቀው። ግን ለማንም ሰው ተናግሬው ለክ ማለት ደስተኛ እንደሆንኩኝ አድርጌ ነው የማወራው። ቤት ምንም በቃ እንዳልናፈቁኝ አድርጌ ነው የማወራው። ምንም ብዬ አላቅም። ትልቋ ልጅ ስታወራሽ ምን አለች? እሷ ምንም አትልም ማለት አባቷን በጣም ስለምትፈራው ምንም አትልም። ደህና ነሽ ስላት ደህና ነኝ እኔ እኮ እወድሻለሁ ስላት እኔም እወድሻለሁ ትልና ወዳው ነው የዘጋችብኝ። ቤተሰቦች ያለሽበት ሁኔታ ያውቃሉ? ቤተሰቦች አዎ ያውቃሉ ያለሁበት ሁኔታ። ግን ለእኔ ሕክምና የሚመቸው ይሄ ነው፣ እዚህ ቦታ ነው። እዛ ምንም ነገር የለም። አንዳንዴ ከባድ ነው። በዚህ በአዲስ ምዕራፍ እንግዲህ የተለያዩ ታሪኮች ይመጣሉ። ከዚህ ቀደም ምን ትዝ ይለኛል፣ ለ28 ዓመታት አካባቢ ባለቤቷ ካልጋ ላይ መንቀሳቀስ ሳይችል እያስታመመች ያለች ጠንካራ ሴት አቅርበን ነበረ፣ ከሆነ ከረጅም ጊዜ በፊት ይመስለኛል። እና ጥንካሬዋ፣ ፍቅራቸው፣ መተጋገዛቸው እያስቀና ነበር። እና በተቃራኒው ደግሞ አሁን እንደዚህ አይነት ጉዳት ሲደርስ አንዱ የትዳር አጋር ላይ ጥሎ የመጥፋት የመሄድ አይነት ነገር ሳይ ልቤ በጣም ያዝናል። ምክንያቱም ሰዎች ሲተዋወቁ ሲፈቃቀሩ፣ ለጋብቻም ሲፈቃቀዱ የሚገቡት ቃል ኪዳን አለ አይደለም? በማግኘትም በማጣትም በህመምም በጤንነትም ላልተውሽ ላልተውህ ተብሎ ነው። እና በእንደዚህ አይነት ሁኔታ እሷ ባለችበት ነገር ውስጥ ጥሎ መሄድ አግባብም የለውም ብዬ ነው ማስበው። በጣም ልብ የሚነካ ነገር ነው። እውነት ለመናገር ለመፍረድም እንደዚህ ነው ለማለትም ሳይሆን አንዳንድ ጊዜ ግን ማይቻሉ የሚመስሉን ነገሮች ተችለው ደግሞ አይተናል። እኛ እዚሁ ፕሮግራም እየሰራን ባል ለሚስቱ የሚገርም ጥንካሬ አሳይቶ አይተናል። ሚስት ለባሏ፣ እናት ለልጅ የማይቻል የማይመጣ መንገድ የለም። እና አናቅም እንግዲህ ባለቤትሽ በምን አይነት አስተሳሰብ ውስጥ ሆኖ ይህን ነገር እንዳደረገ አናቅም። ግን አሁን ደግሞ ይህንን ፕሮግራም አይቶ ደግሞ ልቡ ራርቶ በተለይ ከልጆችሽ ጋር ያለሽን ነገር ያስተካክላል ብለን ተስፋ እናደርጋለን። እንደውም ከዚህ በኋላ የምትመኘው ነገር ምን አይነት ነው? እኔ አሁን እንደምድን ተነግሮኛል። ማለት እየተስተካከለልኝ ነው። ኤምአርአዩ ላይ የሚያሳየው እንደምቆም የተሻለ ፊዚዮቴራፒ ከሰራች እንቅስቃሴ ካደረገች ትድናለች ይላል እና ብድን ልጆቼን ማሳደግ ይመስለኛል። እግዚአብሔር ያሳካልሽ በእውነት ያሰብሽውን በጠቅላላ። አሁን ግን ማን ነው አጠገብሽ ያለው የሚያግዝሽ? ታናሽ ወንድም አብሮሽ ነው የሚኖረው? አዎ፣ መቶ ከክፍለ ሀገር ቀን ስራ እየሰራ ነው ያለው እሱ። ስለዚህ እሱም በቀን ስራ እየሰራ ሊረዳሽ እየሞከረ ነው ማለት ነው? አዎ፣ እሱ ቀን ስራ ይሰራል፣ እኔ ደግሞ በቻልኩት አቅም ሶፍራ ምንም እሰራለሁ። እንደዚህ አይነትም ምናልባት እኔ ቤተሰቤ ውስጥም ስላለ ስለማውቀው ከምንም ነገር በላይ የሚያጠነክርሽ የሚያስነሳሽ ሕክምና እንዳለ ሆኖ ፊዚዮቴራፒ አንቺ የመንፈስ ጥንካሬ ነው። አንቺ ድናለው እችላለሁኝ ካልሽ ሰውነታችን የሚታዘዘው በእኛ አይደለ? ስለዚህ ከምንም በላይ አንቺ ጥንካሬ ነው የሚያስፈልገው። ለዛ ደግሞ ትሰንፊያለሽ ብዬ አላስብም። የመንፈስ ጥንካሬሽ አሁን ካለበት ደግሞ ሲጨምር ጤናሽም አብሮ እንደሚመለስ ተስፋ አረጋለሁ። በርቺ። ስለዚህ አሁን የልጆችና የባለቤትሽን አድራሻ ታውቂያለሽ ማለት ነው? በፊት ላይ ሀዋሳ ነበር ይባላል እና አሁን ያለው አዲስ አበባ መጥቷል ይላሉ። ግን በአይኔ አላየሁትም። እርግጠኛ አይደለሽም? እርግጠኛ አይደለሁም። ግን እኔ ያው የምፈልገው መሰለሽ ከእሱ ጋር መኖር አይደለም፣ ጤነኛ እየሆንኩ ነው ያለሁት አሁን። ማለት ስለ ልቦናዬም ደህና ነው አሁን ላይ። ልጆቼን ቢያሳየኝ ደስ ይለኛል፣ ቢያንስ አሳይቶኝ ቢወስዳቸው ማለት ነው። ብዙ ጊዜ የምመኘው ነው። ለምን እኔ ለራሴ ውሃ እንኳን ቀድቼ ከጆክ ላይ የማልጠጣ ሰው ነኝ። ጊዜ ያስፈልገኛል እና
እሱ ጋር ሆኖ ደስተኛ ከሆኑ እኔ ቢያሳየኝ ደስ ይለኛል። መስዋዕት ከፍዬባቸዋለሁ ህይወቴን ማለት ነው። እና ቢያሳየኝ ነው ቢመለሳቸው ደስ ይለኛል። ለሱ የምለው ሁልጊዜ ያንን ነው፣ አብረሽ ልኖር አትይም አንድ ሰው ካልፈለገ በግድ ማለት ነው። አዎ፣ ይህንንም እንግዲህ ፕሮግራም ብዙ የህግ ባለሙያዎች ስለሚያዩት ይደግፉሻል፣ ያግዙሻል። በምን አግባብ እንዴት የህጉን ሂደት መሄድ እንዳለብሽ ብዬ አስባለሁኝ። ስለዚህ አይዞሽ፣ በርቺ፣ አታስቢ። ፈጣሪ ይጨመርበትና ደግሞ ነገ የተሻለ በእግርሽ እየተራመድሽ ደግሞ እንድንገናኝ ያብቃል። አሜን አሜን። ስለዚህ ሀና፣ ለአንቺ ዛሬ ይጠቅማል፣ ያስፈልጋል፣ ይደግፍሻል ብለን ያሰብናቸውን ስጦታዎች ደግሞ እናበረክታለን። እንግዲህ ዋናው ትልቁ ነገር ላንቺ የሚያስፈልግሽ የጤና ድጋፍ እንደሆነ እናምናለን። እንግዲህ በታየው የኤምአርአይ ውጤት መሰረት ለውጥ እያመጣ ነው። ከዚህ በኋላ ደግሞ ፊዚዮቴራፒ ብታደርጊ የበለጠ ለውጡ ይፋጠናል ተብያለሁ ስላልሽ ኤክሶደስ ስፔሻሊቲ የፊዚዮቴራፒ ክሊኒክ ላንቺ የነጻ ሕክምና ያደርግልሻል ማለት ነው። ሌላው ደግሞ ኩላሊቴንም ያመኛል፣ ያው ካቴተር ተጠቃሚም ስለሆንሽ አልፎ አልፎ ኢንፌክሽኖች ያስቸግሩኛል ስላልሽ ቅዱስ ኡራኤል የውስጥ ደዌ ስፔሻሊቲም እንደዚሁ ለውስጥ ደዌ ህክምና ደግሞ እኛ እናግዝሻለን ብለዋል። ሀና፣ እንግዲህ ወደ አዲስ ምዕራፍ አሁንም ጉዞ እንደቀጠለ ነው። የስድስት ወር የቤት ኪራይ የሚሆንሽን ደግሞ ኢቢኤስ ቴሌቪዥን ሸፍኖልሻል። ያው በዚህ ሁኔታ ውስጥ ሆነሽም በምትችዩ ሁሉ ራስሽን ለማሸነፍ ኑሮን ለማሸነፍ የምታደርጊው ጥረት በጣም ደስ የሚል ነው። ይህንን ስራሽን እንዲያግዝሽ ደግሞ ኢቢኤስ ቴሌቪዥን የስድስት ወር የሱቅ ኪራይ እንዲሁም ደግሞ መነሻ ካፒታል ገንዘብ ያበረክትልሻል። በጣም ደስ ያለሽ ፈገግታ በጣም ደስ ይላል። በጣም እኔ በጣም ነው የማመሰግነው። እንደዛ አልጠበቅኩም። እግዚአብሔር ያክብርልኝ። በርቺ። እሺ፣ አንቺ የጥንካሬ ምሳሌ ነሽ፣ ደግሞ ያሰብሽው ጋር ትደርሻለሽ። ገና ልጅ ነሽ። በልጅነትሽ ነው ብዙ ነገር የተፈተንሽው እና በልጅነት ደግሞ መፈተን ደግሞ አሸንፈን እንድንወጣም ጊዜ ወድሉ ይኖረናል አይደል? ስለዚህ አንቺ ደግሞ ለዛ ማሳያ ነሽ። ተመልሰሽ ደግሞ እዚህ ስቱዲዮችን መተሽ ከአንቺ ማልፈሽ ለሰዎች የስራ እድል ፈጥረሽ እንደምናገኝሽ እኛም በጣም ተስፋ እናደርጋለን። አንዳንዴ በህይወት ውስጥ የሚከሰቱ እንደዚህ አይነት ነገሮች ለመልካም ይሆናሉ። ተምረሽበት ብዙ ነገር አግኝተሽበት የምታልፊ ነገር ስለሚሆን እንደ በጎ ነገር ተመልከቹ። የኛን ፕሮግራም ደግሞ እያያችሁ ያላችሁ የህግ ባለሙያዎች እንዲሁም ደግሞ ሀናን በተለያየ መንገድ ልናግዝ፣ ልንደግፍ፣ ልንረዳ እንችላለን የምትሉ እንዳለ አድራሻዋን ከስር ስለምናስቀምጥ ሀናን ልታግዟት ትችላላችሁ። ማመስገን ፈልገው አከራይን ትትና በላይ ባለቤቷንና ፍቅሬ ነሩዌ ወደዚህም እንድመጣ ያደረጉኝን በሙሉ ቤተሰቦቹን፣ የፍቄን ቤተሰቦች፣ ያሬድን፣ የቤት ኪራይ አይዞሽ የሚለኝን ወንድሜን፣ ሁሉንም ስማችን የሚያልጠቀስኳቸውን ሰዎች በሙሉ አመሰግናለሁ። እግዚአብሔር ያክብርልኝ። እናንተንም በጣም አመሰግናለሁ፣ አከብራችኋለሁ። እግዚአብሔር ያክብርልኝ። አይዞሽ፣ በርቺ። እግዚአብሔር ከአንቺ ጋር ይሁን። አሜን። የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበር። እሁድን በኢቢኤስ ይቀጥላል።